ሰላም ክብራን የቪዲዮችን ተከታታዮች፣ በዚህ ቲዩቶሪያል ክፍል የምናየው ተክላ ስትራክቸራል ዲዛይነርን ከባለፈው ቀጥለን የምናይ ይሆናል። በባለፈው ክፍል ግሪዳችንን እንዴት መስራት እንደምንችል አይተን ነበረ። ከዚህ ከሱ ፓርት ስንቀጥል ደግሞ እንዴት አድርገን ኮለናችንን፣ ቢማችንን ድሮ እንደምናደርግ ወይም ሞዴል እንደምናደርግ የምናይ ይሆናል ማለት ነው። ከዛ በፊት ግን ለቻናላችን አዲስ የሆናችሁ ሰብስክራይብ የሚለውን በጣም በመጫን እንዲሁም ደግሞ የደውል ምልክቱን ተጭነን አዳዲስ ቪዲዮዎች ቶሎ ቶሎ እንዲደርሳችሁ አድርጉ። እንዲሁም ለተለያዩ ሰዎች እንዲደርስ ሼር አድርጉ። ጥያቄ ካላችሁም ኮሜንት ቦክስ ላይ ማስቀመጥ እንዳትረሱ። ወደ ቲዩቶሪያል ክፍላችን ስናመራ በባለፈው ክፍል ግሪዳችንን አስቀምጠን ነበር ያቆምነው። አሁን በመቀጠል ደግሞ እንዴት አድርገን ሞዴል እንደምናደርግ ወይ ሞዴሊንግ እንደምንጀምር የምናይ ይሆናል። ሶ እዚህ ጋር ሞዴል የሚለው ታብ ላይ እንሄዳለን። ባለፈው እንዳደረግ ነው። ከዛ እዚህ ጋር ካያችሁት ግሪድ ኦልሬዲ ሰርተናል። ስቲል ይላል። ስቲል ስለሆነ የምንሰራው ቢልዲንግ። ወደ ኮንክሪት ሬንፎርስድ እንሄዳለን። ኮንክሪት ላይ እዚህ ጋር ካያችሁት ኮለን ይላል። ሶ ኮለን ላይ ሄደን ስለ ኮለን ማየት እንችላለን። ለምሳሌ ኮለን ስንለው ኦልሬዲ የኮለን ዊንዶ ከታች ፕሮፐርቲው ይከፈታል። እንደምታዩት ፕሮፐርቲ ብሎ እዚህ ጋር ኮለን ይላል። እዚህ ጋር ካያችሁት ስለ ኮለመን የተወሰኑ ፕሮፐርቲዎች አሉ። ይህን ወደታች እያደረጋችሁ ትሄዱ አሉ። ኮንክሪት ክላሳችን ካያችሁት 32 ይላል። ቀስቱን ብከፍቱት ብዙ አይነት አለ። ለምሳሌ እኛ የምንጠቀመው C2025 ከሆነ C2025 ማለት የምንችል ይሆናል ማለት ነው። የምንፈልገውን መስጠት እንችላለን። ከፈለግን ይህ ኮንክሪት ክላስ ማቴሪያሉ ማለት ነው። ካልፈለግን ከዚህ ውስጥ ውጭ ወይም ፕሮፐርቲውን ማየት ከፈለጋችሁ እንደምናደርገው ሆም ላይ እንሄዳለን። ኢንትሮዳክሽን ክላስ ላይ እንዳሳየኋችሁ ማለት ነው። ያላያችሁ ተመልሳችሁ ማየት ይኖርባችኋል። ሆም ላይ እንሄዳለን። ከዛ እዚህ ጋር ማቴሪያል የሚል አለ። ማቴሪያል የሚለውን ስትነጫን ያሳየናል። ዩሮፒያን ስታንዳርድ ኤስ ቤት አለን። እንደገና ኮንክሪትም ስትሉ ደግሞ ኮንክሪት ማቴሪያሎች አሉ። ለምሳሌ C2025 ምትጠቀሙ ከሆነ C2025 ከፈለጋችሁ የራሳችንን አድ ማድረግ እንችላለን። አድ ብለ ነው የራሳችንን ለኬታፕስ ላይ እንደምንሰራው የራሳችንን ማቴሪያል መስራት እንችላለን ማለት ነው። ለምሳሌ C25 ከሆነ C25 ብለ ነው ሲሊንደሪካል ስትሪንግዛችን C20 ነው። ከዛ እዚህ ጋር ድሮይ ዴንስቲያችን 25 ነው። ሰው ችግር የለውም ኮንክሪት ስላለን እናውቀዋለን። ፋክተር ኦፍ ሴፍቲያችን 1.5 ነው። ሞጁለስ ኦፍ ኢላስቲሲቲያችን ደግሞ የኛ ካስታወስን 30 ጊጋ ፓስካል ነው። ይህንን 30 ማድረግ ትችላላችሁ። ፖይዝነስ ሬሾ ፎር ኮንክሪት 0.2 ነው። ኮፊሽንት ኦፍ ተርማል ኤክስፓንሽናችን ልክ ነው፣ ዊች ኢዝ 1 ታይምስ ቴሪስቱ ማይነስ 5 ስለሆነ በእኛ ኢቪሴስ ወይም ደግሞ አዲሱ በወጣው ኢቪሴስ እንደዛ ስለሆነ ይሄ ትክክል ነው። የራሳችንን C25 የሚባል ሰርተን በቀላሉ ኦኬ ብለን መውጣት እንችላለን። እንደምታዩት C25 የሚባል ገብቷል። አሁን ለምሳሌ ክሎዝ አድርጌው ተመልሼ እዚህ ኮለን ላይ መጥቼ C2025 የሚለውን በራሴ መጠቀም ከፈለው ከዚህ ውስጥ መጣና የራሴን እንፈልጋለሁ ማለት ነው። ዊች ኢዝ እኛ ክሬት ያደረግነው C25 ነው። ስለዚህ ምን እናደርጋለን? ይህንን እስኬፕ እንነካለን ማለት ነው። እንደምታዩት ይጠፋል። እዛው ሞዴል ላይ ተመልሰን ኮለን እንላለን። እዚህ ጋር መተን ኮለን ላይ ከመጣን በኋላ ኮንክሪታችንን እንፈልጋለን እኛ የተጠቀምነውን እንፈልጋለን። እንደምታዩት C25 የምትሏት መታለች። ስለዚህ C25ን አክቲቭ እናደርጋለን ማለት ነው። ስለዚህ የሚሰራልን በC25 ነው ማለት ነው። ሌላው ሴክሽን ይጠይቀኛል። ሴክሽን እዚህ ጋር የምታዩት ድሮይንግ ላይ ለምሳሌ ኮለኔ 25x5 ከሆነ እዚህ ጋር መጥቼ በሴንቲሜትር ነው። ስለዚህ ካለ ትመርጣላችሁ፣ ወይም 400x400 ከሆነ እኔ ስለሌለ ኒው ወይም ኤዲት የሚለውን ክሊክ አደርጋለሁ። ስለዚህ አዲስ የኮንክሪት ሴክሽን ይመጣልኛል። የምፈልገው ሬክታንጉላር ነው፣ ካልሆነ ሰርኩላር ማድረግ እችላለሁ። ሶ ሬክታንጉላር ከሆነ ዊድዝ እና ዴፕዝ ይጠይቀኛል። ዊድዝ 250x250 ነው የኔ ኮለን። ስለዚህ 250x250 መጠቀም እችላለሁ ማለት ነው። እንደምታዩት ሶ እዚህ ጋር ኦኬ ስለው 25x5 የሚባለው ይመጣልኛል ማለት ነው። ስለዚህ በዚህ አይነት መልክ መስራት እንችላለን። እዚህ ጋር 250x250 ስክሮል ሳረገው ነው የተለወጠው። ስለዚህ 25x5 ነው። ማጆር አላይመንት ሴንተር ይላል። እዚህ ጋር አውቶማቲክ አላይመንት ምትለው ማርክ አልተደረገችም። ለምሳሌ እዚህ ጋር መጠን ድሮ ስናደርግ ለምሳሌ ይህንን መደዳ መስራት ከፈለግን እዚህ ጋር ለምሳሌ
ምንድነው የምናደርገው? የምንሰራው ኮለን አለን 25 በ25 ሚል ካያችሁት እዚህ ጋር እዚህ ጋር መጥቼ ልሳልብል አይስልልኝም፣ ምክንያቱም አንድ ነገር ሳንሰራ ረስተናል። እሱም ሌቭላችንን አላስተካከልም። ሌቭል ማለት ስቶሪ የምንለው ማለት ነው። ስቶሪያችንን እዚህ ጋር አላስተካከልም፣ ያለን ቤዝ ብቻ ነው። ከቤዝ ወዴት ይሳል ይሄ ኮለን? ምክንያቱም ኮለን ቤዝ ማለት ፋውንዴሽን ማለት ነው። ከፋውንዴሽን እስከ ግራውንድ አለን፣ ከግራውንድ እስከ ፈርስት እያለን የራሱ የሆነ ስቶሪ ስላለው እዚህ ጋር መሳል አትችሉም ማለት ነው፣ ኦልሬዲ ቤዝ ብቻ ስላለን። ስለዚህ አሁን እዚህ ጋር ካያችሁት ሌቭል ይላል። ከስቱም ብከፍቱት ያለን ኤስቲ ቤዝ የምትሏ ብቻ ሌቭል ነው። ከፈለጋችሁ እዚህ ጋር ስትመጡ ኮንስትራክሽን ሌቭል ይላል፣ እዚህ ላይ መግባት ትችላላችሁ። ተመሳሳይ ነው። ወይም እዚህም ጋር ሌቭል ላይ መታችሁ ኮንስትራክሽን ሌቭል የሚለውን ራይት ክሊክ አድርጋችሁበት ኮንስትራክሽን ሌቭል የምትለውን ብትነኩት ትችላላችሁ። ሶ እኔ ለምሳሌ እዚህ ጋር ኢንሰርት አባብ ላድርግ እና እንደምታዩት ቤዝ ለምሳሌ ስሙን መቀየር ከፈለግኩኝ ፋውንዴሽን ብዬ መጻፍ እችላለሁ። ፋውንዴሽን ይሄ ደግሞ ግራውንድ ነው። ስለዚህ ግራውንድ የምትፈልጉትን ኢታፕስ ላይ እንደምንሰራው ኤዲት ማድረግ ትችላላችሁ። እንደምታዩት ኤዲት ማድረግ ትችላላችሁ። ከዛ ደግሞ ሰከንድ ፍሎር አለኝ። ስለዚህ ሰከንድ ፍሎር ላለው ከዛ የመጨረሻው ሩፍ ወይም ቶፕ ታይቢም ያለበት ቦታ ስለሆነ ሩፍ ብለነው እናስገባለን ማለት ነው። ስለዚህ በዚህ አይነት መንገድ ካስተካከልን በኋላ ለምሳሌ ፋውንዴሽን ከመሬት በታች 1.5 ርቆ ከሆነ ኔጌቲቭ 1.5 ብዬ ማስገባት እችላለሁ። ሌቭል ማለት ኤሌቬሽን ማለት ነው። በሌላ አባባል ሌቭል ማለት ኤሌቬሽን ማለት ነው። ይሄ ስፔሲንግ ደግሞ ኢንተርምስ ኦፍ ስፔሲንግ የምንገልጽ ከሆነ ለምሳሌ 1.5 ይላል። ያ ማለት ከግራውንድ እስከ ፋውንዴሽን ነው። ሶ እዚህ ጋር ደግሞ 3 ሜትር ከሆነ ይህም 3 ሜትር ከሆነ ፍሎር ቱ ፍሎር ሄታችን 3 ሜትር ከሆነ ማስቀመጥ እንችላለን። ኢንተርምስ ኦፍ ኢሊቬሽን ሲያስቀምጠው ደግሞ አጠቃላይ 9 ሜትር ይመጣል፣ ዊች ኢዝ ግራውንድ ዜሮ ነው። ስለዚህ 3 እያልን ስንደምር አጠቃላይ 9 ይመጣል፣ ኢንተርምስ ኦፍ ሌቭል ወይም ኢሊቬሽን የምናስቀምጥ ከሆነ ማለት ነው። ስለዚህ በዚህ አይነት ፎርም ማስቀመጥ እችላለሁ። ሶ ሌላው ከፈርስት ፍሎሬ ጋር ሰከንዴ እና ሩፌ ተመሳሳይ ከሆነ እዚህ ጋር መጥቼ ፈርስት ፍሎሬ ሰከንድ ፍሎር ጋር ሄድና ቀስቱን ከፍቼ ከማጋ ነው ተመሳሳይነቱ ከአንደኛ ፎቅ ጋር ሲሚላሪቲ ማስተር ስቶሪ እና ሲሚላር ስቶሪ የምንለው ማለት ነው። ኢታፕስ ላይ ሩፋችንም ከአንደኛ ፎቅ ጋር የሚመሳሰል ከሆነ ከስቼ ሶርሱን አንድ አንድ አድርገዋለሁ ማለት ነው። ስለዚህ ሰከንዴ ከአንድ ጋር እንደገና ሩፌም ከአንድ ጋር ተመሳሳይ ነው እያልኩ ነው። ሶ ይሄንን አስገብቼ ስጨርስ ኦኬ እላለሁ ማለት ነው። ኦኬ ስለዚህ እንደምታዩት ሩፍ፣ ፈርስት ፍሎር እያለ ዘረዘራቸው። ለምሳሌ እኔ መስራት ፈልገው መጀመሪያ ግራውንድ ላይ ነው። ስለዚህ ግራውንድን ደብል ክሊክ ሳደርገው እንደምታዩት ግራውንድ አክቲቭ ይሆናል። ቅድም እንዳደረግ ነው ኮለን ከሆነ የምሰራው እዚህ ከመጥቼ ኮለናችን ላይ አክቲቭ አደርጋለሁ ማለት ነው። ስለዚህ ኮለናችን እዚህ ጋር ካያችሁት C25 ይላል፣ ቅድም የተጠቀምኩት ነው። 25x25 ይላል። እንደገና ሌላው ማወቅ ያለባችሁ እዚህ ጋር ወደ ላይ ስትወጡ ቶፕ ሌቭል ሩፍ ነው፣ ቤዝ ሌቭል ደግሞ ቤዝ ነው ይላል። ያ ማለት ልክ ኢታፕስ ላይ ኦል ስቶሪ ብለን የምንሰራው ነገር ማለት ነው። ዊችስ ከቤዛችን እስከ ሩፋችን ድረስ ምን ይሄዳል እያለን ነው። 25x25 ማለት ነው። ሚላይ ከሆነ ለምሳሌ እስከ ሰከንድ ፍሎር 25x25 ሆኖ ከሰከንድ ፍሎር በኋላ ደግሞ ያለው ለምሳሌ 20x20 የሚሆን ከሆነ እዚህ ጋር ቀስቱን ከፍቼ መለወጥ መቻል አለብኝ ማለት ነው። ቤዝ ሌቭሉን እና ቶፕ ሌቭሉን ማለት ነው። ስለዚህ ይህንን በዚህ ሜትድ ካስቀመጣችሁ በኋላ እዚህ መታችሁ ድሮ ነው የምታደርጉት። አይ ቲንክ እዚህ ጋር በስህተት ሰሌክት ያደረኩት ነገር ስላለ አክቲቭ አድርጓት እና ግራውንድን እስኬፕ ማድረግ ትችላላችሁ። ከዛ መልሳችሁ ኮለን ስትሉት ያው ቅድም የተጠቀምነው ፕሮፐርቲዎች እንዳለ አሉ። ስለዚህ እዚህ ጋር አሁን ቅድም ያልኳችሁ ላሳያችሁ የነበረው እዚህ ጋር ለምሳሌ አሳሳሉ የራሱ የሆነ አሳሳል አለው ይሄ ኮለን ማለት ነው። ለምሳሌ እዚህ ጋር ካያችሁት ይሄ አውቶማቲክ ግሩፒንግ አለን። እንደገና ደግሞ እዚህ ጋር ካያችሁት አሁን ስንስል ሞዲፋይ ስናደርግ አሳሳላችን እንዴት ነው የሚለውን ማወቅ አለባችሁ ማለት ነው። ለምሳሌ እዚህ ጋር መጥቼ ኮለኔን ባስቀምጥ ልክ እንደዚህ ድረግ አድርጌ ማስቀመጥ እችላለሁ። ሶ ምንም አይነት ችግር የለውም። ልክ ኢታፕስ ላይ ሰሌክት እንደምናደርገው ሰሌክት ማድረግ እችላለሁ ማለት ነው። ግን አሁን እዚህ ጋር ስታዩት አቀማመጡ እኔ እንደምፈልገው አይደለም፣ ምክንያቱም የግሪዱ ኤክስ እና ዋይ መገናኛ የኮለኔ መሀል ነው መሆን ያለበት። ስለዚህ ይሄ ግን ያደረገልኝ ደስ እንዳለው ነው። እዚህ ጋር እንደምታዩት አንዱን ከታች አንዱን ከጎን
አንዱን ከታች ሆኖ መሃል ላይ አንዱን ደግሞ በዳር ልክ አላይመንታቸው ልክ አይደለም ማለት ነው። ሶ እንደዚህ የተለያየ አቅጣጫ ወይም እኛ እንደማንፈልገው ወይም እኛ ማንፈልገው ልክ እዚህ ካዱ ላይ ባለው ፎርም ስለሆነ ምን እናረጋለን? ለምሳሌ ይሄንን ስል አንዱ እናረጋለን መጀመሪያ። አንዱ ካረግን በኋላ እዚህ ፕሮፐርቲ ታብ ላይ መተን ወደ ታች እየወረደን ስንሄድ አውቶማቲክ አላይመንት የሚባል አለ። እዚህ ጋር ካያችሁት አውቶማቲክ አላይመንት እንትሏ ማርክ ተደርጋለች። ለምሳሌ እሷን አን ማርክ ባረጋት ኦልሬዲ ምን ላይ ያስቀምጥልኛል? እዚህ ጋር ካያችሁት ሜጀር አላይመንት ሴንተር ላይ ነው ይላል። ለምሳሌ እዚህ ጋር መጥቼ በተመሳሳይ ድሮ ሳደርገው ኮሎኒ መሀል ላይ ይቀመጥልኛል ማለት ነው። ስለዚህ ይሄ ትክክል ነው ማለት ነው። ሶ አቀማመጡ ቅድም ባሳየዋችሁ መልክም ከሆነ ያው ጀስት አላይመንቴን እያበረው ማስቀመጥ ይችላለሁ ማለት ነው። ለእኔ አሁን በትክክለኛው ፎርማት ስለሆነ ይሄ እንደዚህ አድርጌ እጠቀማለሁ ማለት ነው። ስለዚህ ድሮ እናደርጋለን ማለት ነው። ልክ ካዳችንን እያየን እዚህ ጋር ሶስት አለኝ፣ እዚህ ጋር ሁለት አለኝ፣ እዚህ ጋር ሶስት አለኝ፣ እንደገና ታችን ሶስት አለኝ። ስለዚህ ጀስት ካዴን እያየው በቀላሉ ማስቀመጥ ይችላለሁ ማለት ነው። እዚህ ጋር ሁለት አለኝ፣ እዚህ ጋር ደግሞ ሶስት አለኝ፣ ከዛ እዚች ጋር ደግሞ ስንመጣ ተመሳሳይ አሁንም ሶስት አለኝ ማለት ነው። ስለዚህ በዚህ አይነት መንገድ ማስቀመጥ ይችላለሁ ማለት ነው። አሁን ተመሳሳይ ስሪዲውን ማየት ከፈለጋችሁ እዚህ ጋር ስትራክቸር ስሪዲ የምትላለች እሷን ክሊክ ሳረጋት የኦብጀክቴን ስሪዲ ማየት ይችላለሁ ማለት ነው። ተመሳሳይ ይሄን ከሰራው በኋላ አሁንም በተመሳሳይ ቢምን መስራት ስፈልግ መጀመሪያ እዚህ ጋር መጣና ቢም የምትለዋን ክሊክ አረጋለሁ ማለት ነው። ሌላው ቅድም ያለቀርኳችሁ ኮለን ላይ እዚህ ጋር ወደ ታች ስትወርዱ ሬንፎርስመንት ታይፖች አሉ። እዚህ ጋር ካያችሁት ሬንፎርስመንት ታይፕ ይለና በኋላ መቀየር ስለምንችለው ስሚያልኳችሁ ሬንፎርስመንት ታይፕ ለምሳሌ ለቨርቲካሉ አለን። እንደገና ደግሞ ለታይ ወይም ደግሞ ምንድነው እኛ ጋር ስቲራፕ ወይም ስታፋ ለምንለው ኤስ ስንት ልጠቀም ይላል ክላሳችን። ከፈለጋችሁ ያው የምትፈልጉትን ታይፕ መጠቀም ትችላላችሁ። እዚህ ጋር ካያችሁት ኖርማል ታይፕ ነው፣ ፕሌን ነው ይላቸዋል። የምትፈልጉትን ታይፕ መጠቀም ትችላላችሁ። ያው በኋላ መቀየር ስለምንችል ነው የተውኩት። ሌላው ኖሚናል ከርቭ ወይም ይሄ ኮንክሪት ከቨር የምንለውን ማስገባት ትችላላችሁ። ግን ያው መጨረሻ ላይ ማስገባት ይቻላል። ለምሳሌ 25 ከሆነ የምታስገቡት 25 ማድረግ ትችላላችሁ ማለት ነው። ስለዚህ በዚህ አይነት መልክ ኮለናችንን ሞዴል ማድረግ ትችላላችሁ ማለት ነው። በተመሳሳይ ቢምም ስትሰሩ ቢምን ሄዳችሁ ኮንክሪት ስር ያለውን ቢምን አክቲቭ ታደርጋላችሁ። አክቲቭ ካደረጋችሁ በኋላ ወደ ላይ ስትሄዱ ካራክተሪስቲክሱ ቢም ነው ይላችኋል። ሶ ወደ ታች ስትወርዱ ቢም ሴክሽን አለው። መጀመሪያ ኮንክሪት ክላስ አለው። ተመሳሳይ ቅድም በሰራሁት የምትጠቀሙ ከሆነ C25 እንጠቀማለሁ ማለት ነው። ስለዚህ እዚህ ጋር ደግሞ ካያችሁት 25x500 ይላል። እኛ ስለሚበዛ ይሄ ቀስቱን ከፍተናት ኤዲት እናድርጋት። እኔ የፈልገው 25x300 ከሆነ 300 ላለው ማለት ነው ሚሊሜትሩ። ስለዚህ ጀስት 25x30 ምንድን ነው እየሰራን ያለ ነው 25x30 የሆነ ቢም ነው ማለት ነው። ስለዚህ ተመሳሳይ ሱም ሬንፎርስመንት ታይፕ አለው። በኋላ ላይ ማስገባት እንችላለን። ይች እዚህም 25 ናቸው። እነኝም ዲዛይን ፓራሜትር ላይ መተን 25x25 ማድረግ እንችላለን። ኮንክሪት ከበሮቸው እዚህ ጋር እየመጣን 25x25 ማድረግ እንችላለን። ያው እናንተ እያያችሁ ባላችሁ የኮንስትራክሽን ሰርከምስታንስ ኮንክሪት ከቨሩን ዲፔንድ ልታደረጉ ትችላላችሁ። ያው ግን ማስገባት ትችላላችሁ ማለት ነው። ስለዚህ ተመሳሳይ ይህንንም እዚህ ጋር መታችሁ መሳል ትችላላችሁ። ከፈለጋችሁ ይሄንን ይዛችሁ በዚህ መልክ ድሮ ማድረግ ትችላላችሁ ማለት ነው ቢማችሁን። በተመሳሳይ እዚህም ጋር ስትመጡ ልክ እንደዚህ እያደረጋችሁ ቢማችሁን ሰሌክት ማድረግ ትችላላችሁ። ወደዚህም ቢም አለኝ፣ ስለዚህ ሰሌክት አደርጋለሁ። እያያችሁ ወደዚህም ቢም አለኝ፣ ስለዚህ ቢም ሰሌክት አደርጋለሁ። እዚህም ጋር ቢም አለኝ። እዚች ጋር ኮለን ስለሌለኝ አንዳንዴ ያው እዚህ ጋር ያለውን የስላብ ዲፍሌክሽን አይተን እዚህ ጋር ቢም ልንጀምርም ላንጀምርም እንችላለን። ስለዚህ ለአሁኑ ልትሰው እና አናሊሲስ እንሰራለን። እዚህም ጋር ቢም አለኝ። በተመሳሳይ ልክ እንደዚህ እያደረግን ቢማችንን የምናስቀምጥ ይሆናል ማለት ነው። እዚህ ጋር ካያችሁት እዚች ጋር ካያችኋት እንትኑ ላይ ካዱ ላይ ግራውንድ ላይ ቢሙ ሊኖር ይችላል። ፈርስ ፍሎር ላይ ግን የለም፣ ምክንያቱም ኦልሬዲ ፈርስ ፍሎራችን ካንቲሊቨር ስለሆነ እዚህ ጋር ቢም የለንም። ስለዚህ እሱን ማስተካከል መቻል አለብን። ለአሁኑ ግራውንድ ላይ ስላለውን ጀስት ግራውንዴን ብቻ ልክ እንደዚህ ሰሌክት ላድርጋት፣ እቺንም ሰሌክት ላድርጋት። በተመሳሳይ ግራውንድ ስለሆነ ይህንንም ሰሌክት ላድርገው ማለት ነው።
سو هون 3D يوم بتاوت من هذا الرقم لاي درس كجراوندي تنستو لاي درس صار رالي مالتنا هون زيغا زيغا انتونو ለስሪዲዮ ለስቴዱ መስራት የሌለበት እንዳለ ሰርቷል ካያችሁት ፈርስ ፍሎርን አልሰራ ቀደም ስናስገባ ስተት ስለፈጠረት ነው እዚጋ እንደነው ስተቱ እዚ ሌቭል የሚለው ጋር ሄደን ኮንስትራክሽን ሌቭል ላይ ስናስገባ ሶርሱን አንድ አንድ ብለናል ያው የተሳሳተ ነው እኛ አንድ አንድ ብለን ያስገባነው ፈርስ ፍሎር ነው ማለት ነው ግን እዚጋ ሪፈረንሱን ነው እሱም ያየው እዚጋ ካያችሁት አንድ አንድ ማለት ግራውንድ ነው ስለዚህ ሰከንድ ፍሎሪ ከግራውንድ ጋርና ፍሩፌ ከግራውንድ ጋር መሳሰላል ይያላችሁ ነው ሶ ያንን ነው ኢረር እየሰራብን ስለዚህ መጀመሪያ እዚህ ጋር ይሰራነውን አንዶን አድርገውና አሁን ይሰራውተን ቢሞቹን አንዶ ላርጋቸው ለጊዜው ንምጥ አንዶ ካረኩ በኋላ መጥቼ ሌቭላችንን እናስተካክላለን ኮንስትራክሽን ሌቭል ላይ ኒድና ሶ አንድ አንድ ማለት ሪፈረንስ ስለሆነ ግራውንድ ይያለን ነው እኛ ከግራውንድ ጋር ሳይሆን ከ ፈርስ ፍሎር ጋር ስለሆነ ሰከንድ ምትሏን ክሊክ እናረጋለሁ ማለት ነው ስለዚህ ሰከንድ ስለዚህ ሩፌ ከሰከንድ ጋር ነው ሰርዴም ከሰከንድ ጋር ነው ማለት ነው ስለዚህ ግራውንድ ደግሞ ብቻውን ነው የሚሰራው ማለት ነው ስለዚህ ኦኬ ብየው ለምሳሌ ግራውንድን ለብቻ ብንሰራ ተመሳሳይ ቅድም የተጠቀምነው ነው እንዳለ 25x30 ነው ሁሉም ኢንፎርሜሽን ተመሳሳይ ነው ስለዚህ ድሮን አረጋለሁ ማለት ነው በዚህ መልክ ቅድም የተሳሳተ ነው ስናስገባ ነው ወይም ማስተር ስቶሪ እና ሲሚላር ስቶሪ ምንለው ኒታፕስ ላይ እዚ ላይ ስናስገባ ስለተሳሳተን ነው ማለት ነው ሶ እዚ ጋር ሁለት አለኝ እያያችሁ ግራውንድ ላይ ያለውን ብቻ ማስገባት ይችላልላችሁ ማለት ነው አሁን እኔ ያስገባው ይሉት ግራውንድ ላይ ያለውን ነው በተመሳሳይ እናንተም እየተከተላችሁ መስራት ይችላልላችሁ ማለት ነው ሶ አሁን ይሄን ሰርች ይጨርሻለሁ ግራውንዴን 3D ላይ ብታዩት የሰራሁት ግራውንድ ብቻ ነው ባይዚ እንደዚህ ለማዘዋወር ከፈለጋችሁ በማውዛችሁ ራይት ክሊካችሁን ይዛችሁ ወደ ፈለጋችሁበት ሼፕ ማዘዋወር ትችላላችሁ ለምሳሌ ፍሮንት ማየት ከፈለጋችሁ ለምሳሌ ራይት ሳይድ ከሆነ ራይት ስትሉት ራይት ሳይድ ይሆናል አምሳይ 3D ለክ ራይት ሳይድ ካረክ በኋላ 3D ማረክ ከፈለግን እዚህ ጋር መተን እቺን ጫፍ ስነነካት 3D ያረጋታል ቶፕ ማየት ከፈለግን ቶፕ ማለት እንችላለን 3D ማየት ከፈለግን ጠርዝ ጠርዞን ስነነካ 3D ይሰጠናል ማለት ነው ስለዚህ በቀላሉ ማውዛችንን ተጠቅመን ማየት እንችላለን ማለት ነው ስለዚህ ግራውንዲንግ ከሰራሁኝ በኋላ ተመልሼ ግራውንዲንግ ጨርሻለሁ ስለዚህ ወደ ምን ሄዳለሁ ወደ ፈርስ ፍሎር ሄዳለሁ ስለዚህ ፈርስ ፍሎር ከሄድና ደብል ክሊክ አድርጎ ስለዚህ ደብል ክሊክ ካልኩኝ በኋላ እዚ ላይ መጥቼ የምሰራ ይሆናል ማለት ነው ሶ እዚ ላይ መሰራ ቢሜ ላለው ሶ ቢሜ ተመሳሳይ የሆነ ፕሮፐርቲ ካለው ማስተካከል ነው ይሄን C25 ነው የምጠቀመው ነው ፕላስ 25x300 ነው ሌላው ተመሳሳይ ስለሆነ መጣና አስተካክላለሁ ማለት ነው ሌላው እዚህ ጋር ይሄንንም ከፈለኩኝ ማስተካከል ይችላልው ማለት ነው ሶ 25 ይያልኩኝ አስተካክላለሁ ማለት ነው ሶ እዚህ ጋር 25 ሶ አሁን ስሰራ እዚህ መጥቼ ስሰራ ምንድነው ፈርስ ፍሎር ላይ ስሰራ ሰከንድን እና ሩፍን መስራት አለበት ማለት ነው ሶ ይሄንን እንዲ ሰሌክት አድርጌ በስል እና አሁን ቼክ ባረገው ስቱዲዮ ላይ ድረስ ሰርቶታል እንደምታዩት ላይ ድረስ ሰርቶታል ምክንያቱም ኦሬዲ ሲሚላር ናቸው ስላልነው ነው ሶ እዚህም ጋር ላይ ስለዚህ እዚህም ጋር ይኖረኛል ሶ እዚህ ጋር ደግሞ ቡሉ ታች ድረስ ይኖረኛል ተመሳሳይ ይሄም ታች ድረስ ይኖረኛል እያያችሁ ካንቲሊቨራችሁ ቦታ ጋር ተሳስታችሁ ቢማችሁን መጨመር ያለባችሁ ማለት ነው ስለዚህ እዚህ ጋር ላይ እዚህም ጋር ቡሉ አለኝ አሁን እዚህ ጋር ስትመጡ እችኛዋ ፓርቲ የለችንም ምክንያቱም ኦልሬዲ ከዚህ ጋር ኤል ለምትሰራ ካንቲሊቨር ስላለችን ማለት ነው ስለዚህ እችን ከሰራን በኋላ እዚህ ጋር ተዘጋለች ማለት ነው ስለዚህ በዚህ አይነት መንገድ ቢማችንን እና ኮለናችንን ማስቀመጥ እንችላለን አሁን 3D-ውን ብትዩት እና ወደዚህ ሙቭ ብታረጓት ታች ላይ ያለች እቺ ቢም ወደ ላይ ግን ስንወጣ እንደምታዩት የለችም ማለት ነው ስለዚህ ታች ላይ ብቻ ኖራን ከላይ በኩል የለችንም ማለት ነው ስለዚህ ካንቲሊቨሯን እያየን እዚህ ጋር ኤል ሼፕ ካንቲሊቨር ስለሚኖረን ነው ማለት ነው ሶ በዚህ አይነት ሜቶድ ቢማችንና ኮለናችንን ሞዴል ማድረግ እንችላለን ማለት ነው ስለዚህ ሴቭ እናረጋለን ይሄን ቀጣይ ከዚህ የምንገጥል ይሆናል በአሁኑ በዚህኛው ክላስ እንዴት አድርገን ቢማችንና ኮለናችንን ሞዴል እንደምናደርግ አይተናል በቀጣይ ክፍል ደግሞ ስላባችንንና ካንቲሊቨራችንን ስቴርኬዛችንን እንዴት አድርገን በተክላስ ስትራክቸራል ዲዛይነር ሞዴል እንደምናደርግ የምናይ
ይሆናል ማለት ነው። ሶ ለቻናላችን አዲስ ሆናችሁ ሰብስክራይብ ሚሎን በተን በመጫን እንዲሁም የደወል ምልክቱን ተጫናችሁ አዳዲስ ቪዲዮዎች እንዲደርሳችሁ አድርጉ። ጥያቄ ካላችሁ ኮሜንት ቦክስ ላይ አስቀምጡ፣ እንዲሁም ደግሞ ለሌሎች ሰዎች እንዲደርስ ሼር አድርጉ። ባይ ባይ። ቻው።